ሁለቱ ዩኒቨርሲቲ ለአራት ሆስፒታሎች ያበረከታቸው ዘመናዊ አልጋዎች በኤሌክትሪክ የሚሰሩ በመሆናቸው ተኝተው ለሚታከሙ ህሙማን በሚያመች መልኩ ለማንቀሳቀስ የሚያስችል መቆጣጠሪያ ሪሞት ተገጥሞላቸዋል። በመቱ ዩኒቨርሲቲ አስተባባሪነት ዘመናዊ የህክምና አልጋዎች ከተበረከተላቸው የህክምና ተቋማት የመቱ ካል ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አንዱ ሲሆን፣ ሆስፒታሉ ከአካባቢውና ከአጎራባች ክልሎች የሚመጡ ከ1.3 ሚሊዮን በላይ ተገልጋዮችን ስለሚያስተናግድ ከፍተኛ የስራ ጫናና የአልጋ እጥረት እንደነበረበት ተገልጿል። የሆስፒታሉ ዋና ስራ አስኪያጅ አቶ ጌታቸው በፍቃዱ አሁን ላይ ዩኒቨርሲቲው ለሆስፒታሉ ያደረገለት ድጋፍ ሲያጋጥም የነበረውን የአልጋ እጥረት የሚያቃልል መሆኑን ተናግረዋል። አልጋዎቹ ኦልድና መካኒካል የሚያስቸግሩ በብየዳ በምናምን ባለፈውም በህዝብ ቀለም ተቀብቶ ዝገቶቹ እንዲጠፉ ተደርጎ ስንገለገልበት የነበረና ያም ጠፍቶ ያም አልጋ ጠፍቶ ሰዎች ካርተን ውጭ መሬት ላይ አስቀምጠን ፔዲያትሪክስ አካባቢ በተለይ የህፃናት ህክምና አገልግሎት ላይ መሬት እስከ ማስተኛት ትናንሽ እንትኖች ላይ እስከ ማስተኛት ደርሰን ነበረ። አሁን ግን ከሰሞኑ በዚህ ሳምንት መቱ ዩኒቨርሲቲ አውሮፓ ከሚገኝ የግብረሰናይ ድርጅት ጋር በመነጋገር ሁሉንም ኮስቱን ወይ ደግሞ ትራንስፖርቴሽን ኮስቱን ከበር በማድረግ 200 እና ከዛ በላይ የሚሆን አልጋና ፍራሽ ስታንዳርዱን የጠበቀ ዘመናዊ አልጋ አግኝተናል። በዚህ በኩል ለመቱ ዩኒቨርሲቲም ላቅ ያለ ምስጋና አለን ማለት ነው። የመቱ ዩኒቨርሲቲ ፕሬዚደንት ዶክተር እንደገና አበበ ዩኒቨርሲቲው በዋናነት የመማር ማስተማር የጥናትና የምርምር እንዲሁም የማህበረሰብ አገልግሎቶችን ለማሳካት በትኩረት እየሰራ መሆኑን ገልጸዋል። ከዚሁ ጎን ለጎን ደግሞ የማህበረሰቡን ችግሮች ለማቃለል ዩኒቨርሲቲው ከግብረሰናይ ድርጅቶችና ከተለያዩ ባለድርሻ አካላት ጋር ተቀናጅቶ እየሰራ መሆኑን ተናግረዋል። በተለይ ለግብርና ለጤናና ለትምህርት እሱ ላይ አተኩረን እየሰራን ነው። ከባልድርሻ አካላት ጋር ቁጭ ብለን ተነጋግረንበታል። በተለይ የካርል ሆስፒታል ውስጥ ያለው የአልጋ ችግር አንዱ አንገብጋቢ ነበር። የካርል ሆስፒታል ላለፉት 26 27 ዓመት ታድሶ አይታወቅም። ሰሞኑን እንዳያችሁት ከአንድ የሂውማን ብሪጅ የሚባል ከስዊድን ሀገር የሚገኝ የግብረሰናይ ድርጅት 345 አልጋ ነው ያገኘ ነው። አልጋዎቹ እጅግ ዘመናዊ፣ እያንዳንዱ ዋጋ 169 ሺህ ብር ነው አሁን ባለው ገበያ ላይ ባለው መሰረት። ዩኒቨርሲቲው በድጋፍ ያገኛቸውን ዘመናዊ የህክምና አልጋዎች በአካባቢው የግብአት እጥረት ለነበረባቸው አራት ሆስፒታሎች ማከፋፈሉንም ዶክተር እንደገና ገልጸዋል። እነዚህ 345 መጀመሪያው የካርልን ሆስፒታል ሙሉ ለሙሉ እንቀይራለን። ከዛ ለዳሪም ሆስፒታል፣ ለበደሌ ሆስፒታል እንዲሁም ለዲዴሳ ሆስፒታል እንሰጣለን። አልጋዎቹ በጣም ሃይድሮሊክ ፍሌክሰብል ወደፈለግንበት ልንቀይር የምንችል ህመምተኛ በፈለገው ሁኔታ ሊተኛበት በሚችል መልኩ የተሰሩ አልጋዎች ስለሆኑ ትንሽ ኮንፈርታቸውን ይጨምራል። አሁን ያደረግነው አስተዋጽኦ የአገልግሎት ደረጃውን ከፍ ያደርጋል፣ ግን በቂ አይደለም። የተሻለ ነገር መስራት ይጠበቅብናል። መቱ ዩኒቨርሲቲ በተለይ በህክምናው ዘርፍ የሚስተዋሉ ችግሮችን ለመፍታትና እየጨመረ ለመጣው የህዝብ ፍላጎት ምላሽ ለመስጠት አንድ ዘመናዊ የህክምናና የማስተማሪያ ሆስፒታል ለመገንባት አቅዶ እየሰራ መሆኑን ከዩኒቨርሲቲው ፕሬዚደንት ገለጻ ለመረዳት ተችሏል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብዱልቃድር ከመቱ።